ሰላም ተማሪዎች እንደምናላችሁ በዛሬው ቪዲዮአችን የተዋሃደ ማይክሮስኮፕ የማኩላት አቅም እና አንድን ነገር በትኖ የማሳየት አቅም ያላቸው ልዩነት እንመለከታለን የሰው አይን ያለምንም እገዛ ማየት የሚችለው መጠናቸው ከ 1 ሚኒሜትር የሚደርሱ ነገሮችን ነው ማለትም ባዮሎጂስቶች መጠናቸው ከ01 ሚሜ በታች የሆኑ እንደ ባክቴሪያ እና ቀይ የደም ህዋስ የመሰሉ ነገሮችን የማይክሮስኮፕ እገዛ ማየት አይችሉ ማይክሮስኮፕ እነዚህን ጥቃቅን ነገሮች ማሳየት የሚችለው ባሉት ሁለት ዋና ዋና አቅሞች ምክንያት ነው እነዚህም ማግኒፊኬሽን ወይም የማጉላት አቅምና ሪዞሉሽን ወይም ነገሮችን በትኖ የማሳየት አቅም ናቸው ዋት ስ ዲፍረንስ ቢትዊን ማግኒፊኬሽን ን ሪዞሉሽን አጉልቶ የማሳየትና ነገሮችን በትኖ የማሳየት አቅም ያላቸው ልዩነት ምንድን ነው ማግኒፊኬሽን ስ ኢንክሪዝ ኦፍ የማጉላት ብቃት ማለት አንድን ናሙና ጨምሮ ወይም አጉልቶ የማሳየት ብቃት ነው ማይክሮስኮፕ ውስጥ የምንጠቀማቸው ሌንሶች ትናንሽ ነገሮችን አስተልቆ ያሳየናል በመሆኑም በአይን የማይታዩ ጥቃቅን እንስሳትም ሆነ ህዋሳትን ለማየት ያስችለናል በሌላ በኩል ደግሞ ሪሽን ዲታይልድ ኦር ስካተርድ ፓርት ኦፍ አን ኦብጀክት የምንለው የአንድን ናሙና ክፍሎች በትኖ ወይም ዘርዝሮ የማሳየት ብቃት ነው ይህ አቅም በሁለት ነጥቦች መሀል ያለውን ልዩነት ለማየት ይረዳናል ለምሳሌ ቀጣዩን ምስሎች ብንመለከት የመጀመሪያው ሪዞልቭድ የሆኑ ፖንትስን ወይም ያልተበተኑ ፖንትስን ማየት እንችላለን በሁለተኛው ምስል ላይ ደግሞ ጀስት ሪዞልቭድ ያልተበተኑ ነገር ግን ሊበተኑ ያሉ ፖንትስን ማየት እንችላለን በሶስተኛው ምስል ላይ ደግሞ ፉሊ ሪዞልቭድ ወይም ሙሉ በሙሉ የተበተኑ ነጥቦችን መመልከት እንችላለን በመሆኑም ማይክሮስኮፕ ባለው የሪዞልሽን ኤብሊቲ ወይም አቅም ምክንያት ነገሮችን ወይም አንድን ናሙና በትኖ ወይም ዘርዘሮ ያሳየናል ማለት ነው ለምሳሌ የኦኒየን ኤፒደርሚስን ወይም የሽንኩርት ልጣጭን ወስደን በማይክሮስኮፕ ውስጥ ብንመለከት ኦኒየን ኤፒደርማል ወይም የሽንኩርት ልጣጭ ህዋሳትን ማግኒፋይድ ሆነው ወይም የጎላ ሆነው ማየት እንችላለን እንዲሁም ሪዞሉቲድ ወይም የተበተኑ ሆነው ዘርዘር ባለማልኩ ማየት እንችላለን ማለት ነው በአጠቃላይ ማይክሮስኮፕ ባለው የማግኒፊኬሽን እና የሪዞሉሽን ኤብሊቲ ናምናዎችን ጎልተውና በተን ወይም ዘርዘር ብለው እንድናይ ያስችለናል ማለት ነው አሁን የማይክሮስኮፕ የማጉላት አቅምና ነገሮችን በትኖ የማሳየት አቅም ያላቸውን ልዩነት እንደተገነዘባችሁ ተስፋ በማድረግ ወደ ጥያቄዎች ላምራ መልስ ለመመለስ ቪዲዮውን ፖዝ ማድረግ አትርሱ የመጀመሪያ ጥያቄ ዋታዘቱ ኤብሊቲስ ኦፍ ማይክሮስኮፕ የማይክሮስኮፕ ሁለት አቅሞች እነማን ናቸው መልሱም ማግኒፊኬሽን ወይም የማጉላት አቅምና ሪዞሉሽን ወይም በትኖ የማሳየት አቅም ናቸው ሁለተኛ ጥያቄ the ability of microscope to increase the size of an object to be viewed is called dash የአንድን ናሙና መጠን ጨምሮ ወይም አጉልቶ የማሳየት አቅም ዳሽ ነው መልሱ ማግኒፊኬሽን ወይም የማጉላት አቅም ነው ሶስተኛ ጥያቄ what is the ability of microscope to show the detailed or scattered part of an object የአንድን ናሙና ክፍሎች በትኖ ወይም ዘርዝሮ የማሳየት ብቃት ምንድን ነው መልሱ ሪዞሊሽን ወይም በትኖ የማሳየት ብቃት ነው የዛሬ ቪዲዮያችን ይህን ይመስል ነበር የሳቆማው ዩቱብ ቻናላችንን ላይክ ሼር ሰብስክራይብ ማድረግ እንዳትረሱ በዲስክሪፕሽን ውስጥ ያለውን ሊንክ በመጫን በሳቆማ ዌብሳይት ላይ በመሄድ ተጨማሪ ጥያቄዎችን መስራት ትችላላችሁ በሚቀጥለው ቪዲዮያችን እስከምንገናኝ ድረስ ሰላም ሰንብቱ